Panda. I got broads in Atlanta. Just to go be in the family. Credit cards in the. እሺ አሁን ያው መምህር ኃይሉ እንግዲህ አይመጡም ተማሪዎች በሳቸው ፋንታ ቶማስ የተባለ አዲስ አስተማሪ መጥቶላችኋል ያው እንዳታስቸግሩት አዲስ አስተማሪ እሺ አቶ ቶማስ ይግቡ መምህር ቶማስ ተነሱ ተማሪዎች ታጣ ምን አይነት እንትን ነው በቃ አዲስ አስተማሪ ነኝ ብርቅ ነው እንደ ማን አሁን እዚህ ጋር ማን ብሪሊያንት ማን ፍሎረሰንት ማን ዳዳብ እንደሆነ ሚለይበት አንድና አንድ መንገድ አለ እንቆቅልሽ አለ ደብተር ወረቀት ገንጥል እንዳለ ምርጫ አለ ክበብ ክበብ ከዛ ወጥቶ ክበብ ሻይ ጠጣ እሺ ካልለ ብያለሁ ካልለ አዳመ እና ጥያቄ ቁጥር 1 ምንድነው እንቆቅልሽ ነው ጎሽ ለልጇ ስትል ዳሽ ሀ ውጋቶ ጋተ ለኦሮፕላን አረፈባት አመሩዋ ወጣት ኡርጎ ሆኖ ወጣባት መ ጆሮዋን ሲጎረጉር አስባላት ክበብ ይያለው ጥያቄ ቁጥር 2 በኖ ዘመን መጽሐፍ ቅዱስ ጥያቄ ነው መጽሐፍ ቅዱስ ማያቅ እዚህ ጋ ውሃ ባለው በኖ ዘመን ምድር እንደዛ በውሃ ስትጥለቀለቅ ከላይ ላሻለው ሀ እስቲ ቱ ምታመጡት ነው ያለው ብሎ ነው ለ ዋና ማይክል ሰው እዚህ ምድር ላይ እንዳኖር ብሎ ነው አመሮሃ ኖ ዝም ብሎ ባምባ ከፍታ አድርጎ ሙድ ሲይዝ ነው መ ት ሰመኖር ነበረበት ሰ መምን አባቱ ነው ያለው እና ምንድን ነው ያለው ከሱ በፊት በሆንኩ ኖር ክበብ ያለው ከልለ ጥያቄ ቁጥር 3 እንግሊዘኛ ለምች ዳስፖራ ለሆነ ህፃን ልጅ ነው ደንቲስት ዳሽ አልደግም ሀ ባሉኖ ሚለው ለ ባሉኖ ሚለው ሀ መ ሩ ሀ ባሉኖ ሚለው መ ደንቲስት ምንድን ነው ደንቲስት ጥያቄ ቁጥር 4 ቦነስ ጥያቄ ነው የነ ቶሎ ቤት ግርግዳው ዳሽ ሀ ቶ ጭራሽ ብርጫም አለው ጥያቄው ለ ጭራሽ ለም አለው ጥያቄው አመሮዋ ኦሳማ እና ቱፓክ አልሞቱም መ ምንድነው አመሮዋ መቀባጥረው ምንድነው ማወራው ኦሳማ ቱፓክ ማጠየቁ ምን እና ሰ ሃና ለ ማ ሰርጋቸው ዛሬ ነው በሎ የዛሬ አበባዎች የጎራ አበባዎች እጃለው ክበብና ቢሮ ይዘና ሴቶች ቢሮ ይዛችሁ ነው ወንዶች በሰት ላኩ ጨርሻል